ገድለ መርቆሪዮስ ምዕራፍ 3 አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ኅዳር 25 ቀን ቅዱስ መርቆሪዮስ ሰማዕትነትን ተቀበለ። ጸሎቱና በረከቱ ከኛ ጋር ይሁን ለዘላለሙ አሜን። በታላቋ ሀገር ሮሜ የነገሰው ዳኪዮስና ኡሊያኖስ በአንድ ምክር በአንድ ቃል በአንድነት ለመስራት ተባበሩ። በግዛታቸውና በአውራጃቸው ውስጥ ያሉትን ሁሉ አምላኮቻቸውን ያመልኩ ዘንድና ይሰግዱላቸው ዘንድ አዘዘ። ሁሉንም ሰው አስመጥተው ለጣዖት እንዲሰግዱ አዘዟቸው። ከፍራታቸውና ከጭንቀታቸው የተነሳ ፈቃደኞች ሆኑ። ይህን ካደረጉ በኋላ ፈጽመው ተደሰቱ። ሰይጣን ላሳታቸው አምላኮቻቸው በሁሉም ልብ ውስጥ ፍቅራቸውንና እውቀታቸውን የጨመሩ መሰላቸው። ከዚህ በኋላ እንዲህ የሚል መጽሐፍ ይጽፉ ዘንድ አዘዘ። እኛ ዳኪዮስና ኡሊያኖስ በግዛታችን ውስጥ እስከ ዓለም ዳርቻ ድረስ እንደ ትእዛዛችን ያደርጉ ዘንድ ደጎችንና ጠንካሮችን ሁሉ ያዝን ነን። ይህ ትክክል ነውና አምላኮቻችንም የእውነት አምላኮች ናቸው። ታላቁን መንግስታችንን ጠብቀውልናልና በጦርነትም ጊዜ ኃይልን ሰጥተውናልና መልካም ፈቃዳቸው በእኛ ላይ ታየ። ብርታትን ሰጡን። ከሁሉም የምድር ነገስታት በላይ ከፍ ከፍ አደረጉን። ይህ ብቻ አይደለም፣ የዘር በረከትን ፍሬዎችንና ገንዘብንም ሰጡን እንጂ ከነርሱ መልካሙን ሁሉ ያደርጉልን ዘንድ ከነርሱ ዘንድ ሁሉን ከጠየቅን መልካሙን ሁሉ ያደርጉልናል፣ ዓለሙን ሁሉ ያጸኑልናል። ስለዚህ በግዛታችን ውስጥ ሁሉ በአንድ ምክር ጻፍን። በግዛታችን ውስጥ የሚኖሩ ወንዶችም ሆኑ ሴቶች፣ ባሪያም ሆነ ጌታ ለአምላኮቻችን ግብር መገበርን ያፋጥኑ። በፍርሃትና በመንቀጥቀጥ ፈጽመው በመገዛትና በማክበር ይገዙላቸው። ትእዛዛችንን የተቀበለ በእኛ ዘንድ ታላቅ ክብርንና ብዙ ገንዘብን ያገኛል። ትእዛዞችን አልቀበልም ያለና ነገራችንን አልሰማም ያለ ግን ይህ መጽሐፍ እንደ ተናገረው በወኅኒ ቤት በብዙ ስቃይ ይሰቃያል። ከዚህ በኋላ በክፉ አገዳደልና በመራራ አሟሟት በሰይፍ ይግደሉት። ስጋውንም በቆሻሻ ቦታ ይጣሉት። የሰማይ ወፎችና የዱር አራዊቶች ምግብ ይሁን። ክርስቲያኖችን ግን ከዚህ የከፋ መከራ ያገኛቸዋል፣ ብዙ ስቃይም ይገጥማቸዋል። እንግዲህ ተናገርን። መጽሐፋችን ሁል ጊዜ በክብር የሕይወትና በሰላም ተቀበሉ። ይህችን መጽሐፍ በሮም ሀገር አነበቧት። በየሀገሩም ሁሉ ለመሳፍንቶች ላኩ። መሳፍንቶችም የታዘዙትን ያደርጉ ዘንድ ለመኳንንቶቻቸውና ለተራ ሰዎች እስከ ግዛታቸው ጠረፍ ድረስ አደረሱ። ትእዛዙን ላልተቀበሉ እንደ ተጻፈው ይፈርዱበታል። ያን ጊዜም አዝማጆቹ ተነስተው ህዝቦቹን ሰበሰበ። ከሮም ንጉሥ ጋርም ለመዋጋት ተሰበሰቡ። ነገር ግን ለታጋዮች ብዙ ገንዘብና ንብረት ሰጡ። ሁሉም አውጠርኒቆስ ከሚባለው ገዢ ጋራ ለፍልሚያ ተዘጋጁ። ዳኪዮስም ከሰራዊቱ ጋራ ለውጊያው ተሰለፈ። ኡሊያኖስ ግን ግዛቱን ይጠብቅ ዘንድ ተው። የሁለቱ ሰራዊቶች ተገናኝተው በመካከላቸው ታላቅ ጦርነት ተካሄደ። ዳኪዮስ በታላቅ ጭንቀት ውስጥ ወደቀ። ያን ጊዜም ከሮም ሀገር ከዳኪዮስ ሰራዊቶች መካከል እርሱን የሚረዳ መርቆሪዮስ የሚባል አንድ ሰው ተነሳ። እርሱም ጠንካራና ጥበበኛ ነው። መርቆሪዮስ የጦር መሳሪያውን ይዞ መርቆሪዮስ ሆይ አትፍራ፣ አትደንግጥ፣ ልብህን አጽና እያለ ራሱን ሲመክር ልቦናውን አበረታ። ያን ጊዜም ነጭ ልብስ የለበሰ ረጅም ኃይለኛ ሰው በቀኝ እጁ ሰይፍ መዞ ታየው። መርቆሪዮስ ሆይ አትፍራ፣ ልብህን አጽና፣ አንተን ለመርዳትና ለማዳን ወደ አንተ ተልኬአለሁና ብርታትን እሰጥሃለሁ፣ እረዳሃለሁ። ይህን ሰይፍ ከእጄ ወስደ ሽፍቶችን ግጠማቸው፣ ታሸንፋቸዋለህና
ካሸነፍክ በኋላ ግን ያዳነህንና ወደ አንተ የላከኝን እግዚአብሔርን አምላክህን አስበው አለው። መርቆሪዎስ ይህን ቃል ሰምቶ ከንጉሥ ጭፍሮች ወደ እርሱ የተላከ ሰው የተናገረው መሰለው። ሰይፉን መዞ በመካከላቸው ገባ። ከግድያው ብዛት የተነሳ እጁ እስኪደክም ድረስ መኳንንቶችን ገደለ። ደማቸውን በምድር ላይ እንደ ውሃ ፈሰሰ። ሬሶቻቸውም በዙ። የተረፉትም ከፊቱ ሸሹ። ንጉሥ ዳኪዎስ ጠላቶቹን አሸነፋቸው። ከእነርሱም የተረፈ የለም። ንጉሥ ዳኪዎስ የመርቆሪዎስን ኃይል የኃይሉን ጽናት የልቡን ጠንካራነትና በጠላት መካከል እንዴት እንደ ገባ አይቶ ጠራው። ብዙ የክብር ልብስና ገንዘብ ፈረስም ሰጠው። ከወታደሮቹ ሁሉ በላይ ከፍ ከፍ አደረገው። የጭፍሮችም አለቃ አድርጎ ሾመው። በግዛቱ ውስጥ ያሉትን ባለሥልጣናትና መሳፍንት ሁሉ ያከብሩት ዘንድ አዘዘ። ይህ ታላቅ ኃይል ንጉሡ በድንቁርናውና መካር በማጣቱ የተነሳ ከማያመልካቸው ጣዖቶች የተገኘ መሰለው። ደስታው በእነርሱ ላይ ፈጽሞ በዛ። ለሰው ሁሉ ብዙ ገንዘብ ሰጠ። እነርሱንም ለማምለክ ወሰነ። ወደ አምላኮችም ቤት ገብቶ ሰገደላቸው። መባንም አገባላቸው። ወደ ሮሜ ሀገር ከገባ በኋላም ሰዋላቸው። ሰው ሁሉ ከተኛ በኋላ ቀድሞ የተገለጠለት ይህ መልአክ ለቅዱስ መርቆሪዎስ በዚህች ሌሊት ታየው። በፊት እንደ ታየው ሆኖ በቀኝ እጁ ሰይፍ ይዞ በፊቱ ቆመ። ከእንቅልፉም ቀሰቀሰው። እርሱም አይቶ ፈራ፣ ደነገጠ፣ መናገርም ተሳነው። መልአክ መርቆሪዎስን በጦርነት ጊዜ እንዳጸናሁ አስብ። እግዚአብሔር አምላክህን አትተው። ስለ ስሙም ታላቅ መከራ እንደሚገጥምህ እወቅ። በመንግሥተ ሰማያት ያዘጋጀልህን የኃይል አክሊል ያቀዳጅሃል። እንዳንተ ጌታቸውን ለሚወዱና ለሚገዙለት የክርስቲያን ወገኖች የኃይል አክሊልን ያቀዳጃቸዋል አለው። መልአኩም ይህን ነግሮት ተሰወረ። መርቆሪዎስ በልቡ አሰበ። እግዚአብሔር አገልጋዮቹን እንደሚወዳቸውም አደነቀ። በአባቱና በሰው ሁሉ ዘንድ የክርስቶስን ሕግ አስቀድሞ ተማረ። የክርስቲያን ወገኖችና መርዲያኖስ የሚባል ሰው ሁል ጊዜ እንዲህ ይላል፣ ለሰማያዊው ንጉሥ ኢየሱስ ክርስቶስ አገልጋይ የሚሆን ብፁዕ ነው። ኃይልን ብርታትንና ታላቅ ግዛትን በዚህ ዓለም በሚመጣውም ዓለም ይሰጠዋልና ጠላቱንም ድል ያደርጋልና። ይህም ንጉሥ ሰማይና ምድርን በቃሉ ፈጠረ። ሰማይንም ለምድርም ኪዳን አደረገው። ብርሃናውያን በሆኑ ፀሐይ፣ ጨረቃና ከዋክብትም አስጌጠው። በምድርም እጽዋትን፣ ዘርን፣ አዝመራንና ሽታው ደስ የሚል አበባን እንድታበቅል አደረጋት። በእርሷ ላይም ለሚንቀሳቀሰው ሁሉ መቀመጫ አደረጋት። እጽዋቱም የራሳቸው መልክና ውበት ሲኖራቸው የሚጣፍጥና የሚመር ጣዕምም አላቸው። በተራራዎች ላይም የሚበሉና የማይበሉ አራዊትን አዘጋጀ። በባህር ውስጥም አሶችንም ፈጠረ። በአምላካችን ትእዛዝ ነፋሶች በሚነፍሱበት ጊዜም ከሀገር ወደ ሀገር ይመሯቸውና ያደርጋቸው ዘንድ በዚያ መርከቦች ይመላለሳሉ። በሕያዋንና በሙታን ለመፍረድ በኋለኛው ዘመን የሰው ልጅ ይመጣል። ሁሉንም እንደየስራው ይከፍለዋል። መርቆሪዎስ ከአባቱ ዘንድ ይህን ይሰማል። ከልቡም አይጠፉም ነበር። በይበልጥም ቀድሞ ከታየው መልአክ ይህን ነገር ሰምቶ ያደንቃል። መርቆሪዎስ አዘነ፣ ጮኸ፣ ከልቡም አለቀሰ። ወዮልኝ፣ ወዮታ አለብኝ፣ እኔ ችግረኛና በደለኛ ነኝና። መልካም ፍሬን እንደማታፈራ ያማረ ዘለላንም መስጠት እንደማትችል እንጨት ሆንኩ። ነገር ግን በሐሳብ የሚያጽናናኝ ይሰጠኝ ዘንድ የነፍሴንም መድኃኒት ያበረታታት ዘንድ እኔ የምሻውን ይሰጠኝ ዘንድ ፈጣሪ እግዚአብሔርን እማልዳለሁ አለ። የመርቆሪዎስ ዕድሜው 25 ዓመት ሞላ። ይህን እያሰበ ሳለ እነሆ ሁለት ልጆች ከንጉሡ ጋር ደስ ይለው ዘንድ
እንዲጠሩት ከንጉሱ ዘንድ ተላከ። መርቆሪዎስ እኔ ስለደከመኝ መምጣት አልችልም፣ ስለዚህ ሂዱና ለንጉሱ ንገሩት አላቸው። ወደ ንጉሱ ተመልሰው ነገሩት። ንጉሱም ተዉት፣ ትንሽ ይረፍ፣ አታውቁት አላቸው። በሚቀጥለው ቀን ጠራውና ስለ መንግስቱ፣ ስለ ጭፍሮቹ አለቆችና ምን መሆን እንዳለበት አማከረው። ከዚህ በኋላ ንጉስ ና ለአርዳሚስ አምላካችን መባና እጣን እንስጥ አለው። ንጉስ ሲሄድ እነሆ ሰዎች በአደባባዩ ተሰበሰቡ። መርቆሪዎስ ግን ወደ ኋላ ተመለሰ፣ ለመሄድም ዘግየት አለና ከኋላቸው ቀረ። ወደ ቤቱም ገባ። ከንጉሱ ባለሟሎች አንድ ሰው ነበረ። መርቆሪዎስ ያደረገውን በልቡ አሰበ፣ አወቀ። ወደ ንጉሱም ቀርቦ ከአምላክ ዘንድ ኃይል የተሰጠህ ደገኛ ንጉሶ፣ እነሆ የሾምከው በሮም ግዛት ሁሉ ከፍ ከፍ ያደረግከው መርቆሪዎስ ወደ ጣዖት ቤት ከአንተ ጋር አልመጣም፣ በትእዛዝ መሰረትም መባና እጣን ለአምላኮች አላቀርብም፣ አልሰግድም አላቸው በማለት ነገረው። ንጉሱም ማን ነው ትእዛዜን የተላለፈ አለው። በታላቅ ግዛት የሾምከው ያከበርከው መርቆሪዎስ እነሆ ካደ፣ ትእዛዝህንም አልሰማም አልተቀበለም። እነሆ ሁላችንም እንሰግድላቸው ዘንድ ላዘዝከን አምላኮቻችንም እንደማይሰግድ ማለ። ነገሬም ማወቅ ከፈለክ እውነቱን ታገኘዋለህ አለው። ንጉሱም ከእርሱ ጋር ቂምና ጠብ ያለህ ይመስለኛል፣ ዝም በል። በአይኔ ሳላይ በእሱ ላይ የምትናገረውን ቃልህን አልሰማም። እጠይቃለሁ፣ በወሬ ከመስማት ማየት ማመን ነውና፣ ይህን ሰው የሆነ ያልሆነውን በመናገር አታሳጣው አለው። ዳግመኛም ንጉሱ በመካከላችሁ ጠብና ጭቅጭቅ ካለ በእሱ ላይም ሐሰት ከተናገርክ ከእኔ ላይ እንደ ወደክ ራስህን ለጥፋት አሳልፈ እንደ ሰጠህ በእርሱ ፈንታ በአንተ ላይ ከባድ ፍርድ እንደ ፈረድክ ወቅ ራስህንም ጠይቅ። ነገር ግን የምትለው እውነት ከሆነ አምልኮ አምላኮቻችን ስለ ወደድክ፣ በአንድ ልብህም ለጣዖቶቻችን ፍቅር ስላለህ ያላሰብከውን ክብር እሰጥሃለሁ አለው። ከዚህ በኋላ ንጉስ መርቆሪዎስን በቀድሞ ክብርና ማዕረጉ ያመጡት ዘንድ አዘዘ። መርቆሪዎስም እንደ ደረሰ በፊቱ ቆመ። መርቆሪዎስ ሆይ ራስን ታውቃለህ፣ ይህ ሹመት የሰጠው ስለ ጥናትህ፣ ስለ ክብር፣ ስለ ብርታትህ፣ በጦርነት እውቀት ውጊያውን ድል ስለ ማድረግህ፣ ስለ ተክለ ሰውነትህና እኛን ስላኮራህን ከአምላኮቻችን ዘንድ ኃይል ስለ ተሰጠህ በግዛቴ ውስጥ ከባለስልጣናትና ከታላላቅ ሰዎች በላይ አደረግኩ። በእኛ ዘንድ ለምን ተለወጥ? በፍቅራችን መካከል ጥልን አደረግ። ታላቅ ክብርንና ስልጣንን አላሰብክም። እንዴት ረሳኸው? አምላኮቻችን እንደ ካድካቸው እንደ ጠላሃቸው የምንሰማው እውነት ነውን? አለው። ያን ጊዜ እግዚአብሔር ወዳጅ መርቆሪዎስ የተሸለመውን ልብሱንና ስጋዊ ሹመቱን ተወ፣ ኃይልን ለበሰ፣ ተጎናጸፋትም። የክርስቶስን ልጅነትና አሸናፊ የሚሆን የመንፈስ ቅዱስን ተጎናጸፋትን የክርስቶስን ልጅነትና አሸናፊ የሚሆን የመንፈስ ቅዱስን ስጦታ በእምነት ተቀዳጀ። በተቀዳጀ ጊዜ ከግርማው የተነሳ አዲስ ሰው ሆነ። ለንጉሱም ሳይፈራና ሳይደነግጥ በመንፈስ ቅዱስ ኃይል መለሰለት። ንጉሥ ሆይ ሀብትህ፣ ክብርህና ስጦታ ሁሉ ወደ አንተ ይመለስ። እኔ አንተን አልፈልግም። በአንተ ላይ የተነሱ ጠላቶችህን ለመዋጋት ተፋለምኩ። እንዳየኸው ድል አድርጓቸዋል። ጌታዬ አምላኬ ኢየሱስ ክርስቶስ በሰጠኝ ኃይል
አሳደድኳቸው፣ ገደልኳቸው። መልአኩን ወደ እኔ ልኮ የተሳለ ሰይፍ ሰጠኝ፣ አጸናኝ፣ አዳነኝም። እነሆ የሰጠኸኝን ውሰድ፣ ከእኔ አስወግድ። ይህን ሰጠሁ የምትለውን አልሻም። እነሆ የሰጠኸኝን ውሰድ፣ ከእኔ አስወግድ። ይህን ሰጠሁህ የምትለውን አልሻምና ከእናቴ ማኅፀን ጀምሮ ራቁቴን ተወለድኩ፣ ወደ እግዚአብሔርም ራቁቴን እሄዳለሁ። ነገር ግን እርሱ የብርሃን ልብስ ያለብሰኛል፣ ያንተን ብላሽ የሆነ የዓለም ጌጥ ናኩት ጣልሁት። ይህ ሁሉ በእኔ ዘንድ እንደ ምንም ነው አለና ልብሱን አወለቀ። የታጠቀበትን ቀበቶን ፈታ። ሁሉንም ከንጉሥ ፊት አስቀመጠው፣ ወረወረው። ሁላችሁም ስሙኝ፣ እኔ የክርስቲያን ወገን ነኝና እኔ የክርስቶስ እንደሆንኩ ፈጽማችሁ ወቁ እያለ አሰምቶ ተናገረ። ዳኪዮስ ደነገጠ። ቅዱስ መርቆሪዎስ አንደበት በሰማውም ቃል ተገረመ። ደስ የሚል ፊቱን አየ። ከፊቱ ደምግባትን ፈጽሞ ያማረ ነበርና ከላዩ ላይ ደስታና ብርሃን ይታያል። በሁሉ ዘንድ የተወደደ የፊቱ ደምግባት ፈጽሞ ያማረ ነገርና ከላዩ ላይ ደስታና ብርሃን ይታያል። ከሁሉ ዘንድ የተወደደ የፊቱ ደምግባት የሚያምር ሆነ። ሁሉም ሕዝብ ባዩትና ተመለከቱት ተደነቁ። ንጉሱም ከተመለከተ በኋላ ራሱን ነቀነቀ፣ ስለ እርሱም አዘነ። ሁሉንም ከእርሱ ዘንድ በሰማ ጊዜ ሁለት ቀን ያስሩት ዘንድ አዘዘ። ይህ ሰው የሰጠነውን ክብርና ማዕረግ አላወቀም፣ ግርፋትና ድብደባም እንደሚጠብቀው አልተረዳም አለ። ንጉሱ ከመልካም ስራው ወደ መጥፎ ስራው ይመልሰው ዘንድ ይህን ተናገረ። መርቆሪዎስ እስር ቤት ከደረሰ በኋላ ፈጽሞ ደስ አለው፣ እግዚአብሔርንም አመሰገነ። በዚች ሌሊት ቆሞ ለፈጣሪው ምስጋና እያቀረበ ሳለ ቀድሞ የታየው እግዚአብሔር መልአክ ወደ እርሱ ወርዶ መርቆሪዎስ ሆይ ልብህን አበርታ፣ የዚህን ክፉ ንጉሥ ስቃይ አትፍራ፣ በፈጣሪ በክርስቶስ እመን እንጂ ታመንበትም፣ ከእጁ ያድንሃልና በችግርህ ሁሉ በሚደርስብህም ስቃይ ሁሉ ይረዳሃልና አለው። ይህን ተናግሮ መልአኩ ከእርሱ ተሰወረ። መርቆሪዎስ መልአኩ የነገረውን አመነ። የመንፈስ ጥንካሬንና ብርታትን ጨመረ፣ ሐሳቡም ጽኑ ሆነ። በዚች ሌሊት ከሚደርስበት ሁሉ ይረዳው ዘንድ ያጸናው ዘንድ ያቀለለለት ዘንድ ወደ እግዚአብሔር አንጋጦ ሲጸልይ ሲለምን ሲማልል አደረ። በሚቀጥለው ቀንም ንጉሥ ችሎት ላይ ነበር። መርቆሪዎስን ያመጡት ዘንድ አዘዘ። ከፊቱ እንደ ደረሰ ስለ ሰጠንህ ሀብትና ክብር ፈንታ ለራስ ክፉ ነገርን መረትህን አለው። መርቆሪዎስ አዎ፣ በሚያልቀው ሀብት ፈንታ ከዚህ የበለጠ የማይጠፋ የማያረጅ የጌታዬ ኢየሱስ ክርስቶስ ሀብትን ክብርን አገኝ ዘንድ እታገሳለሁ አለው። ንጉሥ የት መጣህ? ሀገርህ ቅርብ ከሆነ እናውቅ ዘንድ ንገረኝ አለው። መርቆሪዎስ በስጋ የወለደኝ አባቴ ከአስኪና ሀገር ቀሪፎኖስ ይባላል። በመርደሰኒ ዘመን የወታደሮች አለቃ ነበር። የእውነት አባቴ ግን የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ነው አለው። ንጉሥ አባት መርቆሪዎስ ብሎ አወጣልህ ወይስ ይህን ስም በሹመት አገኘሁ አለው። መርቆሪዎስ አባቴ ፒሎፓዴር ብሎ ስም አወጣልኝ። ይህም ዘመዶቹን ወዳጅ ማለት ነው። የጦሩ መሪ ከሆንኩ ጊዜ ጀምሮ ባለስልጣናት መርቆሪዎስ ብለው ስም አወጡልኝ። ሀገሬ ግን በሰማይ ያለችው ኢየሩሳሌም ናት፣ እርሷም የማይሞተው የኢየሱስ ክርስቶስ ሀገር ናት አለው።
ንጉሱ የማዝዝህን አታደርግምን? ለአምላኮቻችን ንጉሱ የማዝህን አታደርግምን? ለአምላኮቻችን አትሰግድምን? በፊት የሰጠውህን ብዙ ሀብት አትቀበልምን? ካልሆነ ፈጥነህ ንገረን። አስቀድሞ ስራህ ከዚህ አምጥቼሃለሁና አለው። ብዙ መርቆሪዎስ ከእርሱ በሚመጣ ክፋት አመፀኛ ባደረገህና ባሳተ ሰይጣን አባትህ በአንተ ላይ ኃይልን አሳይ ዘንድ በእውነት ወደዚህ አደባባይ መጣው። እነሆ በመንፈስ ቅዱስ ኃይል አሸንፋለሁ። ከጌታዬ ከኢየሱስ ክርስቶስ ዘንድ በእውነት አክሊልን እቀዳጃለሁ። አንተ የፈለግከውን ፈጥነህ አድርግ፣ ወደ ኋላ አትበል። በልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ኃይልና ጽናት ታምኛለሁና ሁሉን ተንኮል ሰራህ፣ ነገር ግን እርሱ ይሽርብሃል አለው። ያን ጊዜ ንጉሱ በቁጣ ተመላ። ለዘላለሙ የማያልፍና የማይጠፋ ስልጣን እንዳለ በፊቴ እንደዚህ ትላለህን? ደፈርከኝ አለው። ልብሱን አውልቀው አራት ቋሚ እንጨቶች አዘጋጅተው ከምድር አንድ ክንድ ከፍ አድርገው እንዲሰቅሉት በዱላም እንዲመቱት አዘዘ። እንዳዘዛቸውም አደረጉ። ደሙ በምድር ላይ እንደ ውሃ ፈሰሰ። መርቆሬዎስ ሆይ የምትመካበት ኃይልና ብርታት የት አለ? አሁን ደካማ ሆንክ አለው። መርቆሬዎስ ሰማዕት ደስ አለው። ወደ እውነት አምላክ ጸለየ፣ እንዲህ ብሎም አምላኬ ኢየሱስ ክርስቶስ ሆይ በችግሬ ጊዜ ጠራሁ፣ ሰማኝ፣ እርዳኝም፣ አድነኝም፣ በአንተ ታምኛለሁና እኔም ባሪያህ ነኝና። የእውነት አምላክ ጌታ ኢየሱስ ክርስቶስ ሆይ አንተ ብቻ አምላክ ነህ አለ። ንጉሥ ስጋውን በተሳለ ሰይፍ ይቆርጡት ዘንድና ሳይሞት በእሳት ያቃጥሉት ዘንድ አዘዘ። እንደታዘዙት ባደረጉ ጊዜ በቅዱስ መርቆሬዎስ ስጋ ከሚፈሰው ደም ብዛት የተነሳ እሳቱ ጠፋ። ይህን ከባድ ስቃይ በታገሰ ጊዜ ንጉሥ ፈጥኖ እንዳይሞት ፈለገ። ነገር ግን ከታሰረበት ፈተው ወደ ወህኒ ቤት ያግዙት ዘንድ ትእዛዝ እስከሚያስተላልፍ ድረስ ስልጣኑን ተጠቅሞ ከፍተኛ በደል አደረሱበት። ፈጽሞ ወደሚያስፈራ ጨለማ ቦታ ወሰዱት። ለሞት ደረሰ። ወታደሮችም ወዲያ የሚሞት መሰላቸው። በዚች ሌሊት የእግዚአብሔር መልአክ ታየው። ለሃይማኖት ለሃይማኖት የተጋደልክ የጸና ሰማዕት ሆይ ሰላምታ ለአንተ ይገባል። በእግዚአብሔር አምላክህ ኃይልና ጽናት አለውና መላ ሰውነቱን በእጁ ዳሰሰው፣ ቁስሉንም አዳነው። ምንም እንዳልነበረበት ሕያው አድርጎ አስነሳውና ተነስቶም እግዚአብሔርን አመሰገነ። ከዚህ በኋላ መልአኩ ከእርሱ ተሰወረ። በሚቀጥለው ቀን ንጉሥ መርቆሬዎስን ያመጡት ዘንድ አዘዘ። ከደረሰ በኋላም ንጉሥ ትላንት ሲወስዱህ ከፊታችን ተሸክመውህ ሳለ ለሞት ደርሰ ነበር። ዛሬ በእግርህ እየሄድክ እንዴት መጣህ? በሰውነትህ ውስጥ ቁስልና ህመም የለም አለው። ጀርባውን ያዩ ዘንድ ጭፍሮቹን አዘዘ። ካዩ በኋላም ሁለመናው ሕያው እንደሆነና ያገኙት የግርፋት ምልክት እንደሌለ በንጉሱ ስልጣን ማልን አሉት። ንጉስ ዛሬ ንገሩኝ፣ ያዳነው ክርስቶስ ነውን ወይስ ወደ ጠንቋዮችና ወደ ሐኪም ቤት ወሰዳችሁት አላቸው። ጠንቋይ እንዳላዳነው ወደ እርሱም የገባ እንደሌለ በታመኑ አምላኮቻችን እኛን በሚገዛን ስልጣኑ እንምላለን። ወዲያውኑ የሚሞት መስሎን ነበር። እንዴት እንደ ዳነ ኃይሉም እንዴት እንደ ታደሰለት አላወቅንም አሉት። ንጉሥ የክርስቲያኖች የስራይ ብርታት እዩ፣ ሳይታመም እንዴት ፈጥኖ እንደ ዳነ። ትላንት የሚሞት መሰለ፣ እነሆ ዛሬ እንዳልታመመ ሰው በመልካም ሁኔታ በእግሮቹ ቆመ አለ። የዳኪዎስ ቁጣ በመርቆሬዎስ ላይ ፈጽሞ ነደደ። ማን አዳነህ? በመድኃኒት ነውን? ያለ መድኃኒት አትድንም አለው።
መርቆሪዎስ በእውነት ደህንነት ከእርሱ የሆነ የነፍስና የሥጋ ፈዋሽ ጌታዬ ኢየሱስ ክርስቶስ እርሱ ፈወሰኝ። መተተኞች፣ ጠንቋዮች፣ ጣዖት አምላኪዎች ግን ከእርሱ የራቁ ናቸው። በማይፈታ ማሰሪያ ያስራቸዋል። እሳቱ ለዘላለም ወደማይጠፋ ገሃነም ውስጥም ይጥላቸዋል። ፈጣሪያቸው እግዚአብሔርን አያውቁትምና አለው። ዳኪዎስ በከባድ ስቃይ ያሰቃዩ ዘንድ አዘዛቸው። የምታመልከው ክርስቶስ ከእጄ ካዳነህ አያለው አለ። ጻድቅ፣ እኔ በጌታ በኢየሱስ ክርስቶስ አምናለሁ። ስቃይ ብታበዛብኝም እምነቴን አትቀይረውም አትችልም። ጌታችን በወንጌል ስጋችሁን የሚገሉትን አትፍሯቸው፣ ነፍሳችሁን መግደል አይቻላቸውምና ከሞት በኋላ ነፍሳችሁን በገሃነመ እሳት ውስጥ መጣል የሚችለውን ፍሩት እንጂ ብሎ እንደ ተናገረ አለው። ንጉሥ በጋለ ብረት ሰውነቱን ያቃጥሉት ዘንድ አዘዘ። ነገር ግን የተሰበሰቡት ሁሉ እያዩ ከመጥፎ ሽታ ይልቅ ከሽቱ ሁሉ መዓዛው የሚያምር ሽታ ከሰውነቱ ወጣ። መርቆሬዎስ ግን በዚህ ሁሉ እንዴት ቃል አልተናገረም? በሰማይ ያለውን ያስባል እንጂ። ንጉሥ መርቆሬዎስ ሆይ ባለመድኃኒቱ የት አለ? ያድን ዘንድ አሁን ይምጣ፣ ጥራው፣ ከሞትም የሚያድነኝ አለ ትላለህና አለው። መርቆሬዎስም የፈለግከውን በል፣ በስጋዬ ብቻ ትሰለጥናለህ፣ በነፍሴ ግን ከፈጠራት ከእግዚአብሔር ብቻ በቀር አትችልም። አንተ ስጋዬን ማጥፋት ትችላለህ፣ ነፍሴን ግን ለዘላለም ህልፈት በሌለበት በፈጣሪ በክርስቶስ ዘንድ ናት አለው። ንጉሥ ወድቆ ተቀጥቅጦ ፈጥኖ ይሞት ዘንድ በአንገቱ ላይ ታላቅ ድንጋይ አስረው ቁልቁል እንዲሰቅሉት አዘዘ። የክርስቶስ ሰማዕት ይህን ሁሉ ስቃይ ታገሰ፣ የእግዚአብሔር ኃይል ከእርሱ ጋር አለና። ንጉሥ ከባዱን ስቃይ እንደ ታገሰ በውጊያ ላይም ያለውን ጥንካሬና ጽናት ያውቃልና ስልጣኑን እንዳይወስዱበት ፈራ። ከፍርሃቱ የተነሳ ፈጥኖ ይገለው ዘንድ ፈለገ። በአንገቱ ላይ ድንጋይን አስወግደው አፉን አስረው ከከርከሮና ከበሬ ቆዳ በአራት እጥፍ በተገመደ የጠፈር ጅራፍ ይገርፉትና ይደበድቡት ዘንድ አዘዘ። ደሙ በምድር ላይ ፈሶ እስኪሞላ ድረስ እንዳዘዛቸው አደረጉ። እርሱ ግን በእግዚአብሔር ስላመነ እንደ ጠንካራ ድንጋይ ቻይ ሆነ። ስቃዩን አልፈራም። ወደ እግዚአብሔርም እየጸለየ ስቃዩን ተቋቋመ። ሁሉን ያስክ ጌታዬ ኢየሱስ ክርስቶስ ሆይ ስለ ቅዱስ ስምህ ጠላቶችህ ያሰቃዩኝ ዘንድ ዝግጁ ያደረግከኝ ፈጽሜ አመሰግናለሁ አለ። ንጉሥ የሃይማኖቱን ጽናት አይቶ ሊመልሰው ባልቻሉ ጊዜ እንዳይረዝም በጽናቱም መንግስቱን እንዳይቀማው ፈርቶ አንገቱን በሰይፍ እንዲቆርጡ ታዘዘ። እንዲህ ሲልም ጻፈ፣ መርቆሬዎስ የተከበሩ አምላኮቻችንን ሰደበ፣ ትእዛዛችንንም አቃለለ፣ የተከበረ መጻሕፍቶቻችንንም አልተቀበለም። ስለዚህ በእርሱ መንገድ የሚሄደውን ሁሉ ታላቅ ቅጣት ይጠብቀው ዘንድ ቂሳሪያ ወስደው አንገቱን በሰይፍ ቆርጠው ይግደሉት ሲል አዘዘ። የታዘዙትም በብረት ዱላ ከመደብደብና ከግርፋቱ ብዛት የተነሳ ስለ ደከመ በሰረገላ ጭነው ወደ ቂሳሪያ ወሰዱት። በመንግስት ትእዛዝ ወደ መግደያው ቦታ ሲወስዱትም በእግሩ መንቀሳቀስ አልቻለም። ከዚያ ካደረሱት በኋላ ገዳዮች ወደ ቂሳሪያ ሄዱ። በምሽትም ደርሰው በዚያ አደሩ።
በመንፈቀ ሌሊት ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ታየው። አገልጋዬ ወዳጄ መርቆሬዎስ ሆይ በዚህ ወደ መንግሥተ ሰማያት ና፣ ታርፋለህ። ስለ ስሜ ተጋድሎህን ጨርሰሃልና ሃይማኖትህን ስለ እኔ ይጠብቀሃልና ታላቅ የሆነ የሰማዕትነትን አክሊል ተቀበል። ከእረፍት በኋላ ያዘጋጀውልህን መንግሥቴን ትወርስ ዘንድ ወደ እረፍት ና አለው። አገልጋይ መርቆሬዎስ ሆይ እውነት እልሃለሁ ቤትህን ሹመትህንና በዚህ ዓለም ያለህን ሁሉ እንደ ተውክ ተድላና ደስታን ክብርና ሹመትን ገንዘብን ሁሉ ትተህ እንደ ፈለግከኝ ወደ እኔ መጥተህ ስጋህን ስለ ስሜ ለሕማምና ለስቃይ እንደ ሰጠህ እነሆ ዋጋህን እከፍልሃለሁ። ስምህ በዓለም ሁሉ የታወቀ ይሁን። በስምህ ብዙ ተአምር ይደረጋል። ሁልጊዜ ስምህን ለሚጠሩ በንጹህ ልብ ሆነው በጸሎትህ ለሚተማመኑ ሁሉ ከእረፍትህ በኋላ በእውነት ያለ ሐሰት ለዘላለም ዋጋቸውን እከፍላቸዋለሁ። ቅዱስ ሚካኤልም ቤተ ክርስቲያንህን ለዘላለም የሚያገለግል ይሁን። ቤተ ክርስቲያንህን ዘውትር ለሚያገለግል ወደ ማኅበረ በኩር አቀርበዋለሁ። ልጁን በስምህ ለሚሰይም ከክፉ ሁሉ እጠብቀዋለሁ። የገድልህን መጽሐፍና ስምህን ለሚጽፍ በሕይወት መጽሐፍ ስሙን እጽፈዋለሁ። መንግሥተ ሰማያትንም ለዘላለም አወርሰዋለሁ አለ። መርቆሬዎስ ይህን ከእግዚአብሔር ከሰማ በኋላ ነቃ፣ ደስም አለው። የታዘዙትንም እንደ ታዘዛችሁ ፈጥናችሁ አድርጉ። እኔ ዓለምን የፈጠረውን እግዚአብሔርን ወደ እርሱ ይጠራችሁ ዘንድ ሐሳባችሁን ከእርሱ ጋር ካደረጉ ቅዱሳን ቦታ ያገባችሁ ዘንድ ችግራችሁንም ያቃልላችሁ ዘንድ ለምነዋለሁ አላቸው። ከዚህ በኋላ ራሱን አዘነበለና አንገቱን ቆረጡት። ኅዳር 25 ቀንም ሰማዕትነትን ተቀበለ። ንጽሕት ነፍሱንም በታላቅ ደስታ ወደ ሰማይ አረገች። ከእርሱም ብዙ ተአምራት ስለታየ የተአምሩን መጽሐፍ ሊያነቡ ይገባል። በተቆረጠ ጊዜ ስጋው ነጭ ሆነ፣ በረዶም መሰለ። ከእርሱም አዛ የሚያምር ሽቱ ወጣ። ሰዎች አይተው በእግዚአብሔር አመኑ፣ ለስሙም ተገዙ። በዚህች ዕለት ብዙዎች ሰማዕትነትን ተቀበሉ። ስጋውንም ወደ ሌላ ቦታ ቀበሩት። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ኃይል ከእርሱ ብዙ ተአምር ታየ። ከይቅር ባይ አባቱ ጋር ማህያዊ ከሚሆን ከመንፈስ ቅዱስ ጋር ለእርሱ ምስጋና ስልጣንና ኃይል ዛሬም ዘወትርም ለዘላለሙ ይገባል። አሜን አሜን። ይህን መጽሐፍ ለጻፈ፣ ላጻፈ፣ ላነበበ፣ ለተረጎመ፣ ቃሎቹንም ለሰማ የሰማዕቱን የመርቆሬዎስን መታሰቢያ ላደረገ እግዚአብሔር በመንግሥተ ሰማያት ለዘላለሙ በአንድነት ይማራቸው። አሜን ይሁን ይደረግ።